በአስርካሪ የሚጀመር ስራ ነው መነግራችሁ ካሬ መቼም አታጡም ማንኛውም ሰው በግቢው እንዲሁም ደግሞ በሆነ ቦታ ላይ መስራት የሚችል አስርካሪ እንደማይታጣ ተስፋ በማድረግ ነው ስለዚህ ካሬ ያላችሁ ሰዎች ይህን ቪዲዮ ለእናንተ ይጠቅማቸዋል በትንሹ ነው መጀመር የምንፈልገው ነገር ግን ቦታ የለንም ለምትሉ ዛሬ ጥሩ መልስ ዲዤላችሁ መጥቻለውኝ ይሄ መረጃ ለእናንተ ነው ስለዚህ በትንሹ መጀመር የምትፈልጉ እንዲሁም ደግሞ ብዙ ካፒታል የማይፈልግ ብዙ ቦታን የማይጠይቅ ቦታ ነው ስራ ነው ስለዚህ በመቶ ዶሮች ነው ስራውን የምንጀምረው እነዚህ መቶ ዶሮች ምን ያክል ወጪን ያስወጡናል የሚለውም በክፍል አንድ ሰርችላችኋለኝ ይሄ ማለት በግቢያችሁ ከስራችሁ ጎን ለጎን ልሰሩት የምትችሉት የዶሮ እርባታ በጣም መጀመሪያው የሚባል በጣም ትንሹ የሚባል እንዲሁም ደግሞ ሙያውን ለማግኘት በተለይም ደግሞ ገንዘቡ ኖሯችሁ በትንሽ መጀመር ለምትፈልጉ ስራው እንዴት ይሄዳል ወይም ደግሞ የዶሮዎች ምንነት ለማወቅ ስራውን ለማወቅ የምትፈልጉ ካላችሁ በጣም ይጠቅማቸኋል ብዬ አስባለሁ ታዲያ ዛሬ የእነዚህን የመቶ ዶሮዎች የቦታ ፍጆታ የመኖ ፍጆታ የሰራተኛ ሁኔታ አጠቃላይ የሶስት ለሶስት ወር የሚቆይ ስሌት እንዲሁም ደግሞ እለታዊ ገቢ ወራዊ ጠቅላላ ትርፍን እንመለከታለን በእርግጥ ወራዊ ጠቅላላ ትርፍ በክፍል ሁለት ነማቅርብላችሁ ወጪ ቆጣቢ የሆኑ መሰረታዊ ግንዛቤዎችን አስጨብጣችኋለሁ ማለት ነው ላይክና ሰብስክራይብ ኮመንት ማድረጋችሁ እንዳይረሳ የዚህ ቪዲዮ ስር ኮመንት የሚደረጉትን ሁሉንም ለመመለስ ቃል እገባላችኋለሁ ሁሉንም ጥያቄ ጠይቁ ሁሉም ይመለስላችኋል በዚህ ቪዲዮ ስር አሁን በሚለቀቀው ቪዲዮ ስር ከስር ገብታችሁ ኮመንት አድርጉልኝ ሁሉንም ጥያቄ ነው መልስላችሁ ብዙ የሚሆን ትንሽ ማለት ነው ስለዚህ ኮመንት አድርጉ ሰብስክራይብ ያላደርጋችሁ ደግሞ ብዙ ሰዎች እንዳላችሁ በጣም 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 ስለዚህ ሰብስክራይብ በማድረግ እስቲ ደግፉኝ ዛሬ ገበያ መሰረት በማድረግም ነው ዛሬ መረጃ የምሰጣችሁ የዛሬ ገበያ መሰረት በማድረግ በዋናነት የዶሮ ግዢ ስራውን ለመጀመር በገበያው ላይ በብዛት የሚገኙት የሁለት ወር ዶሮዎችን ነው ከዚህ በፊትም እንደመሰራላችሁ የሁለት ወር ዶሮዎችን መሰረተ በማድረግ ነው ይህንን ፋይናንሻል ቢዝነስ ፕላን መሰራላችሁ ስለዚህ መቶ ዶሮዎችን በ280 ብር ትገዛላችሁ ይሄ 280 ብር በእርግጥ አሁን ምናልባት የተወሰኑ የዋጋ ጭማሪዎች አሉ በዶሮ ላይ ይሄ እኛ ጋር ያለው ዋጋ ነው እዤላችሁ የመጣት ስለዚህ 280 ብር የሁለት ወር ዶሮችን ትገዛላችሁ መቶ ዶሮች ያ ማለት 28 ብር የዶሮ ግዢ ያለባችሁ የመኖ ፍጆታ በዶሮ እስከ 69 ኪሎ ድረስ አንድ ዶሮ ትፈጃለች ያ ማለት መቶዎቹ ዶሮዎች እስከ 690 ኪሎ ሲፈጁ ያ ማለት ወደ ኩንታል ስንቀይረው 69 ኩንታል ከእናንተ ይጠበቃል ማለት ነው አንድ ኩንታል የቀብ ዶሮ እስከ 3600 ብር እየተሸጠን ያለው በአማካኝ ከዛ በታችም የሚሸጡ አሉ ነገር ግን ከፍ አድርገን ያስኩላችሁ 69 ኩንታሉን በ3600 ብር ብታባዙት አርባ ብር ድረስ ከእናንተ ወጪ ይጠበቃል መመገቢያ ሶስት ያስፈልጋቸዋል እያንዳንዳቸው 350 ብር ይሸጣሉ 150 ብር ወጪ አለባችሁ እንዲሁም ደግሞ መጠጫ ሶስት ያስፈልጋቸዋል። እያንዳንዳቸው 350 ብር ይሸጣሉ 150 ብር ያስፈልጋችኋል ዶሮዎች ወደ እርባታችሁ ሲገቡ ቫይታሚን ያስፈልጋችኋል ለስትረስ በተለይም ደግሞ ለትራንስፖርቴሽን እንዲሁም ደግሞ በሚያዙበት በሚጫኑበት በሚጓጓዙበት ሰዓት ለሚደርስ ስትረስ ቫይታሚን ያስፈልጋችኋል ለዚህም ደግሞ 140 ብር አንዱ ይሸጣል ሶስት መቶ 420 ብር ያስፈልጋችኋል መሬት ላይ ጉዝጓዝ ያስፈልጋችኋል ደግሞ አንድ ኩንታል ብቻ ነው ለዛች ለ ካሬ ቦታ አንድ ኩንታል ብቻ በቂ ነው ከዚህም ደግሞ የጭድ ገለባ የቡና ገለባ እንዲሁም ደግሞ ሳጋቱራ መርጣችሁ በአካባቢያቸው የሚገኝ ርካሽ የሚባለውን በቀላሉ ማግኘት የምችሉትን መርጣችሁ ትጠቀማላችሁ ለዚህም ደግሞ 150 ብር ይላችኋለሁ አነስተኛ ሮቶ ያስፈልጋቸዋል 150 ሊትር የመያዝ አቅም ያለው 1100 ብር ይላችኋለሁ ለእቃ ማጠቢያ እንዲሁም ደግሞ ለመርገጫ ለተለያዩ ኬሚካሎች የሚጠቅሟችሁ ቤት ለመርጫ የሚጠቅማችሁ ሁለት መቶ ብር ኬሚካል ይዤላችኋለሁ ከዚህ በተጨማሪ ቤታችሁ ሽቦና ሸራ ባይኖረው ሽቦና ሸራ ያስፈልገዋል ካለው ደግሞ ይሄ ወጪ አይመለከታችሁም ስምት መቶ ብር ይዤላችኋለሁ ለትራንስፖርትና ለተለያዩ ተጨማሪ ወጪዎች ሶስት ሺ ብር ይዤላችኋለሁ ለሰራተኛ አያስፈልጋችሁም የቤት ኪራይም አያስፈልጋችሁም የቤት ኪራይ ካለና የሰራተኛ ካለ ምንም ስራውን ብትተዉት ነው የሚሻለው እንጂ ምንም አይነት ገንዘብ አታገኙበትም ስለዚህ የቤክራይ አያስፈልግም ሰራተኛ አያስፈልግም ጭራሽ እንዳታስቡት ይሄ ማለት ወይ ራሳችሁ መስራት አለባችሁ ወይም ደግሞ የምታውቁት ቤት ውስጥ የሚቀመጥ ሰው ወይም ደግሞ ስራ የሆነ ሰው ስራውን መለመድ የሚፈልግ ሰው ወይም ደግሞ ስራውን ማወቅ የሚፈልገው እናንተም ልትሆኑ ትችላላችሁ ስለዚህ ያንን በራሳችሁ ወይም ደግሞ በምታውቁት ምናልባት ከስራው ጎንዱ ለጎን ሊሰራ የሚችል ስራ ስለሆነ ማለት ነው ሰራተኛም ጭራሽ አያስፈልጋችሁም እንዳታስቡት ማለት ነው ስለዚህ ከዚህ ውጭ በሆነ መልኩ ግን በክፍል ትርፉን አስቀምጥላችኋለው ያ ማለት ከስምንት እስከ አስር ካሬ ብቻ ነው ከእናንተ የሚጠበቀው አስርካሪ ከእናንተ ይጠበቃል ከዚህ በተጨማሪ ጠቅላላ ፉጆታችሁን ደግሞ እንመለከት ምን ያክል ገንዘብ ያስፈልጋል የሚሉትን ስንመለከት መጀመሪያ ሰብስክራይብ አድርጉ ሰብስክራይብ ያላረጋችሁ አሁንም ላስታውሳችሁ ሰብስክራይብ አድርጉ አግዙን ስቲ ደግፉን እስቲ የዩቲብ ቻናላችን ሰብስክራይብ እጅግ በጣም ቀስ እያለ ነው በጣም ቀስ እያለ ወደ አምስት 5000 አካባቢ ገብተናል በጥቂት ወራት ብቻ ተከፍተን የቲክቶክ ቻናላችንን ማለት ነው እጅግ በጣም ብዙ ተከታዮችን ስራችን የተስፋፋበት በቲክቶክ ቻናላችን ነው ማለት ነው ስለዚህ ቻናላችን ደግሞ መጀመሪያ ሀ ብለን የጀመርንበት ነው መነሻችን ነው ስለዚህ ያንን ደግሞ እናንተ ደግፋችሁን የተወሰነ ሰብስክራይብ ከደረሰ በኋላ ብዙ ሰው ይደርሳል ብዙ እውቀቱ ያላቸው ልምዱ ያላቸው ወይም ደግሞ መስራት የሚፈልጉ ሰዎችን እንገናኛለን የዚህን የስራ ዘርፍ ከፍና አድርጓል ስለዚህ ሰብስክራይብ ማድረጋችሁና ላይክ ማድረጋችሁ እንዲሁም ደግሞ ኮመንት ስር ኮመንት ያደረገ ሁሉም ጥያቄ እንደሚመለስ ቃል ገብቻለሁ በዚህ ቪዲዮ ስር ሁሉንም መልስላችኋለሁ ስለዚህ ኮመንት አድርጉ 60610 ብር ከእናንተ ይጠበቃል መቶ ዶሮዎችን አንደላቆ ላቆ አንቀባሮ ወይም ደግሞ ሙሉ ወጫቸውን ሸፍኖ ለመጨረስ ወይም ደግሞ የሁለት ወር ዶሮ ገስታችሁ ሶስት ወር ጠብቃችሁ ምርት እስኪጥሉላችሁ ለመጠበቅ 60610 ብር ከእናንተ ይጠበቃል በጣም ትንሽ የሚባል ገንዘብ ነው አሁን ባለው ሂሳብ አሁን ባለው የገበያ ሁኔታ ሰራላችሁ ሌላ ቢዝነስ የምትከፍቱበትን ወይም ደግሞ ሌላ ስራ የምትሰሩበትን 60 610 ብር በጣም በትንሹ አውጥታችሁ ክፍል ሁለት ላይ ደግሞ ከተመቻችሁ እንግዲህ ይመቻችኋል ተመችቷችኋል አልተመቻችሁም የሚለው ነገር በእናንተ የላይክ መጠን ነው ማየው በእናንተ የላይክ መጠንና በምታበረታቱኝ ኮመንት ላይ ገብታችሁ በምታበረታቱኝ የኮመንቶች አይነት ነው ስለዚህ ክፍል ደግሞ ጀላችሁ ቀርብ ያለው በነገራችን ላይ በጣም እጅግ በጣም ብዙ ቪዲዮዎችን ቲክቶክ ቻናላችን ላይ እየለቀኩን ያለውት በጣም አክቲቭ እየሆንኩ ያለው ቲክቶክ ቻናል ነው ትንሽ እችኛ ብዙ እይታም ስለሌለው እንዲሁም ደግሞ በጣም ስለሌለው በጣም ድጋፍ የምናገኘው እንዲሁም ደግሞ በጣም ከጊዜ ወደ ጊዜ እጅግ በጣም እያደገ ያለው የቲክቶክ ቻናላችን ስለሆነ ትንሽ ጠፋ ማለት ጀምር ያለውእና እስቲ አበረታቱኝና ቀን በቀን ወደምንለቅበት አይነት ቪዲዮ እንምጣ በፊት ቀን በቀን ነበር የምንለቀው እንደምታውቁት ቀን በቀን በሚባል ደረጃ ማለት ነው ሳምንቱ ሙሉ የኛ ቪዲዮ ይገኛል ስለዚህ አሁንም ወደዛኛው አይነት ሞራል እንድመጣ እስቲ ድጋፍ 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 ይፈልጋል ስለዚህ ክፍልለትን ደግሞ አቅርብላችኋለሁ እናንተ ላይክ ማድረጋችሁም አላረጋችሁም እኔ ክፍል ቀርባለሁ አመሰግናለሁ